የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት የኢትዮጵያን አዲስ አመት ምክንያት በማድረግ እንኳን ለ2013 በሰላም አደረሳችሁ። መልካም አዲስ አመት። ውድ ተመልካቾቻችን 2012ን እግዚአብሔር በመህረቱ በቸርነቱ ጠብቆን ለዚህ ለ2013 ስላደረሰን እግዚአብሔርን እጅግ አድርገን እናመሰግናለን። ይሄንን የምንልበት መቼስ ምክንያት አለን። 2012 ብዙ አሰቃቂ ሆኑ፣ ብዙ የሚያሳዝኑ ብዙ ነገሮችን ያለፍንባቸው ወራቶች ነበሩ እና በዚህን ጊዜ ብዙ ነገሮች በስሜታችን በሁሉ ነገር የተፈራረቁብን ነገሮች ነበሩ እና እግዚአብሔር ግን እንግዲህ በዛም በዚህም እግዚአብሔር ሳያውቀው የሆነ ነገር የለም። በብዙ የተጎዳ ቤተሰብ አለ፣ በብዙ ያዘነ ቤተሰብ አለ፣ በብዙ እንደ ግለሰብም እንደ ቤተሰብም እንደ አገርም ብዙ ችግር ብዙ መከራ ብዙ ፈተና አልፏል እና አሁን እንደገና ደግሞ ለዚህ አዲስ ዓመት እግዚአብሔር አድርሶናል። መቼስ እግዚአብሔር ዘመንንና ጊዜን ሲጨምርልን እኛ ስለፈቀድን ስለወደድን ስለቻልን የሆነ አንዳችም ነገር የለም። በጣም ልናስተውል የሚገባው ዛሬ እኛም እናንተም እግዚአብሔር እድልን ካልሰጠ፣ እግዚአብሔር ጊዜን ካልሰጠ፣ እግዚአብሔር እድሜን ካልሰጠ ሰው ስለወደደ የሚያደርገው አንዳች እንኳን ነጥብ የለችም፣ አንዳች እንኳን ነገር የለችም እና ይህንን ነገር በጣም ያየንበት ጊዜ ነው። ስለዚህ ይህንን ጊዜ እግዚአብሔርን እያመሰገንን እግዚአብሔር በሰጠን በዚች ቀን ይቺ ቀን የእግዚአብሔር ቀን ናት፣ ይቺ ቀን እግዚአብሔር የሰጠን ጊዜ ናት ብለን እግዚአብሔርን ደግሞ የመጪውን ብሩህ ዘመን እያየን እያሰብን እንደ እግዚአብሔር ቃል ዘመኑንም እየመረመርን እንድንሄድ እግዚአብሔር አምላክ ይርዳን እና እግዚአብሔር አምላክ መልካም ዘመን መልካም ጊዜ ደስታችሁ የሚበዛበት በረከታችሁ የሚበዛበት የሚጨምርበት እንደ ንጋት ፀሐይ እየጨመረ እየጨመረ የሚሄድ እንዲሆንላችሁ እንመኛለን። በድጋሚ እንኳን አደረሳችሁ ማለት ፈልጋለሁ። 2012ን አልፈን 2013ን የምንቀበልበት ዘመን ላይ ነን ያለነው። ያለፈው ዘመን አልፏል፣ ያለፈው አመት አልፏል። እንደ እግዚአብሔር ሐሳብና ቅድ የሆነበት ያልወርንበት ባለፉት አመት በ2012 ያልሰራነው ልናረክ ፈልገን ያላደረግነው አቅደን ያልፈጸምነው እንዲሁም ደግሞ እናረጋዋለን ብለን ተጀምሮ ያላለቀ ሁሉ በዚህ በ2013 እንዲያልቅ አዳዲስ ነገሮች ምን ከራሳችን ጋር ቃል የምንገባበት ልንሰራ የምናቅድበት አመት እንዲሆን ከልብ የመኛለሁ። መልካም አዲስ አመት። 2012ን ስናስብ አንዱ አይምራችን የሚመጣው የኮሮና ቫይረስ ጉዳይ ነው። የኮሮና ጉዳይ ባለፈው ተሐሳስ ጀምሮ እንግዲህ ዓለምን ያስጨነቀ ነው። እንደምናየው በገንዘባቸው በእውቀታቸው በኢኮኖሚያቸው የሚተማመኑት እንኳን ለህዝቦቻቸውና ለራሳቸው መልስ ያሳጣ እንደሆነ እናያለን። ስለዚህ በዚህ በአዲስ አመት ደግሞ እግዚአብሔር ይሄንን ነገር ጠራርጎ እንዲያወጣልን ከመድር ላይ እንዲያጠፋልን እንደገና ደግሞ ያጣነውን ህብረት ማድረግ ቢሆን ከጓደኛ ከቤተሰብ ጋር አብሮ ማሳለፍ ቢሆን ስራ እንደልብ መስራት ቢሆን ሁሉ ነገራችን አስሮ 2013 ከዚህ ሁሉ ነፃ እንዲያወጣን የግሌ ጸሎት ነውና እግዚአብሔር በ2013 ከዚህ ሁሉ እንደሚገላግለን ተስፋ አደርጋለሁ። ያለፈውን አመት አንድ በአንድ እየቆጠርናቸው እንሂድ ካልን ሊቆጠሩ የሚችሉ ብዙ ምክንያቶች አሉ። እውነት ነው እንዳልከው የኮቪድ ምክንያት በተለይ በጣም አሳሳቢም በጣም አስጊም ነገር ያልተጠበቀም ያልተገመተም ነበረ እና እኔ አስታውሳለሁኝ ቤተክርስቲያን ያቺ እሁድ ኔክስት ዊክ ተባብሎ ሰው የተለያየበት ጊዜ ነው። ብዙዎቻችን ግን ያንን የሚቀጥለውን ሳምንት
እንኳን አይደለም ቤተክርስቲያን ሄዶ እንኳን አይደለም ሌላ ሌላ ቦታ ሄደን ልናመልክ ልንገናኝ ቤት የምንዘጋበት ጊዜ ነው የሆነው። ክቡር የሆነ የእግዚአብሔር ፍጡር ጌታ ኢየሱስ ክርስቶስ ደሙን ያፈሰሰለት ህዝብ ባልተጠበቀ ባልታሰበ ሁኔታ ከአይምሮ በላይ በሆነ ቁጥር ወደ ሞት ሲሄድ አይተናል ሰምተናል። እንደ እግዚአብሔር ህዝብ ግን እንደ እግዚአብሔር ሰው ግን እንደገና ለኛ መጽናኛችንም መልሳችንም ተስፋችንም የእግዚአብሔር ቃል ስለሆነ ወደ እግዚአብሔር ቃል ነው የምንመለሰውና የእግዚአብሔርን ቃል ተመግበን የእግዚአብሔርን ቃል አንብበን በሱ እንረካለን በሱ እናርፋለን። እና ምናልባት እግዚአብሔር እያንዳንዳችንን ወደ ቤታችን ሲያስገባን ወደ ግል ህይወታችን ሲያስገባን በህብረት ከነበረ አምልኮ በህብረት ከነበረ ግንኙነት የእያንዳንዳችንን አንድ ለአንድ ግንኙነት እግዚአብሔር ፈልጎት ሊሆንም ይችላል ብለን የምናስብበት ሁኔታ መልካም ጎኑ ስናስበው ማለት ነው። ይሄንን ልንልን ይችላል። ቀላል ነገር አይደለም። እኛ ይሄን ምንለው ምንድነው በአካባቢያችን ሰዎች በዚህ በስድስት ወር በሰባት ወር ቤት መዋል የብዙ ቤተሰብ ሰላም ተናግቷል። የብዙ ቤተሰብ ጤና ተናግቷል። ኢኮኖሚው ወድቋል። ብዙ ነገሮች ሆነዋል። በተለይኛ በመኖርበት ሀገር በጣም አዎ ስራ መሄድ አይቻለም። ስራ መሄድ አይቻለም። መገናኘት አይቻለም። ከቤት አይቻለም። እና እነዚህ ሁሉ ነገሮች ሲፈራረቁ ሰዓት ላፊ ያለ ልክ አዎ ሰዓት ላፊ ያለ ሰዓት ላፊ ያለ ከታገብ ሰዓት ላፊ ያለ ከ8 ሰዓት ማታ ወይም ዳበሻ ከ2 ሰዓት እስከ 11 ሰዓት ጧት ድረስ መንቀሳቀስ አይቻልም። ማንንም ሰው ስራ ሲሚሰራው በፈቃድ ነው የሚሰራው። ፈቃድ ወረቀት ከሌለው መስራት አይችልም። እና በጣም ብዙ የማይገቡ ነገሮች ላይ ያሳለፍ ነው። አዎ ስቲል አሁንም አለ ነገር ያለ የተነሳ ነገር የለም። ገደቡ እንዳለ ነው ያለው። ግን ምንድነው ልንል የፈለግነው በዚህ ሁሉ ያ አይደለም የኛ ሰላም፣ ያ አይደለም የኛ ተስፋ፣ ያ አይደለም መታመኛችን። መታመኛችን እግዚአብሔር እንደሆነ የምናውቅ ህዝቦች ነን። በዚህ ሁሉ ነገር የኛ የሰላማችን ምንጭ የበረከታችን ምንጭ ተስፋችን እግዚአብሔር ብቻ ስለሆነ ለዚህ ነው ሰላማችን ጤናችን ተጠብቆ ያለ ነው። ይሄን ነገር እንደው በበጎ መልኩ ልናስበው እና እንደ እግዚአብሔር ህዝብ ልንነጋገርበት ካልን ከመአለት የተነሳ ነውና በጣም አሁንም ባለን ጊዜ በዙ ወደ እግዚአብሔር ልንቀርብባቸው የሚችሉ ነገሮች ሊመጡ ይችላሉ ላይመጡ ይችላሉ። ማንንም ሰው አሁንም ቢሆን ነገ እንዲሆናል ብሎ ሊናገር የሚችል የለም። ጥሩ ጊዜ ስትል ምንድነው ከእግዚአብሔር ጋር መገናኛ መሆኑና ዋን ቱ ዋን እግዚአብሔር ቅድም እንዳልሽው ከእግዚአብሔር ጋር በግል የምንገናኝበት ዋን ቱ ዋን ከእግዚአብሔር ጋር የምንገናኝበት ጊዜ የምንሰጥበት ለራሳችን ጊዜ የምንሰጥበት ራሳችንን የምናይበት እግዚአብሔር በሰጠን ጊዜ ምን ሰርተናል ይሄን ሁሉ ድል ሲሰጣን እኛ ምን ሰርተናል ብለን የምናይበት እንደገና ደግሞ በአዲስ ዓመት ደግሞ ከእንግዲህ በኋላ ባለፈው ያላደረኩትን ከእንግዲህ በኋላ አረጋለሁ ብለን ለራሳችን ቃል የምንገባበት አመት ይሆናል ተስፋ አደርጋለሁ። ምክንያቱም እግዚአብሔር አዋቂ ነው። ለምን አባብላታለሁ ይላል አንድ ቦታ አባብላታለሁ ይላል። እና እግዚአብሔር ነፍሳችን የሚያባብልበት እኛን የሚያባብልበት ይሆናል ይሄ ነው ተስፋ ማድረግ። ለምን ዋን ቱ ዋን ከእግዚአብሔር ጋር ከተገናኘን በቃ የልባችንን ለእግዚአብሔር እናገራለን እግዚአብሔር ደግሞ የልቡን ሐሳብ በእኛ ላይ ይናገራል። እና መላይቱ ቢኖርም ይሄም እንደምንፈልገው የሶሻል ዲስታንስ ቢኖርም ያ ግን ከእግዚአብሔር ጋር የሚኖርን ለዘላለማዊ መንገድ የሚጠቅመን ነው ያስባል። ይሄ በክርስቲያን ፐርስፔክቲቭ ነው ማለት ነው። እውነት ነው። ልክ ነው። ስለዚህ እግዚአብሔር ደግሞ እድልን ሲሰጥ እኔ በጣም ይገርመኛል። አንዳንድ ነገሮችን እናስተውሳለን ያው አይደለ በየጊዜው የሚሆኑትን ነገሮች ስናይ እናስተውሳቸው ነገር አለና እግዚአብሔር ነው እድልን የሚሰጠው። እግዚአብሔር እድልን ሲሰጥ በዛ እድል መጠቀም ነው። ለምን እግዚአብሔር የሚሰጠን ዛሬን ነው። ዛሬ በሰጠን ጊዜ ላይ ደግሞ ልንጠቀምበት ያስፈልጋል። ነገኛ ስላልሆነ እና ለነገ ተስፋ ምናደርገው ነገ ወይም ይሄን አደርጋል። እኔ በጣም የሚገርመኝ እንደዚህ ዘመን እንደዚህ ጊዜ
በሁሉ ሰው አእምሮ ላይ እንድንነቃ ያደረገበት ወቅት አለ በያላስብም የሚያስደነግጥ ስለሆነ የሚያስፈራ ስለሆነ ሞት መጣ ሲባል ማንንም አመን ብሎ የሚቀበለው ስላል ሆነ እንዴ የእግዚአብሔር ቃል ምንድነው የሚለው ቆይስኪ ብለን እንደ ሰው እንደ ባለ አእምሮ የወደፊት ማሰብ የሚገባን ቢሆንም ፕላን ማድረግ የሚገባን ቢሆንም ነገር ግን ደግሞ እንደ እግዚአብሔር ሰዎች ደግሞ በዛሬ በተሰጠችን ቀን እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ልብ ልንኖር ያስፈልጋል። አዎ እና በጣም ራሳችንን እንድናሁን በቃ ሰውን ምናይበት አይደለም ምናልባት የመተ የነዛ ሜዳዎች ምናልባት የመታያ ሜዳዎች ከነበሩ አሁን ግን እኛ ራሳችንን እንድናይ ነው የሚያደርገን። ስለዚህ ራሳችንን ነው ማንጻትም ያለብን መመርመርም ያለብን እስከዛሬ የሮጥናቸው የሄድናቸው አካሄዶችን ቆም ብለን ምናይባቸው ጊዜያቶች ናቸው ብዬ ነው ማስበውና እግዚአብሔር ደግሞ ይረዳናል ምክንያቱም ከኛ ውሳኔ ጋር እግዚአብሔር ይቆማል። ማን እግዚአብሔር ማንንም የማስገደድ ባህሪ የለውም። እግዚአብሔር ፍቅር ነው። እግዚአብሔር ደግ ነው፣ ቸር ነው። እድል ሰጥቶናል። በእድላችን የመጠቀሙ ጉዳይ የኛ ነውና ይሄንን ነገር በቃ ራሳችንን ያያየን እንድንአልፈው የሚመጣውን ዘመን የሚመጣውን መልካም ጊዜ ለማየት ከእግዚአብሔር ጋር መስማማት ጥሩ ነው ብዬ ነው ማስበው። ከምንም ነገር በላይ ግን እኔ በጣም የሚገርመኝ ነገር አንድ ነገር በደልን ይቅር መባባል ላይ ነው። በደልን ይቅር ለመባባል አመት የሚጠበቅ አይመስለኝም። አይመስለኝም ብቻ አይደለም አይደለም። ለምን እግዚአብሔር ቃል እንደሱ አይደለም የሚነግረን? የእግዚአብሔር ቃል እንደሱ አይደለም የሚያስተምረን? እኛ አመት ጠብቀን ይቅር ለመባባል ቂም ይዘን መለያየትን ይዘን ልክ አዲስ አመት ሲመጣ በቃ የበደልኳችሁ የበደላችሁኝ ምንባባል እንድንሆን አይደለም እግዚአብሔር አምላክ ያስተማረን እንድንኖርም ያደረገን። ስለዚህ ነገ የኛ አይደለም ብለን ካልን በደላችንም እንዳይውል እንዳያድር ምንድነው ወንድም ቢበድልህ ፀሐይ አይጥለቅ ነው የሚለው። በቃ ፀሐይ እንኳን አይጥለቅብ አንድ እንግዲህ ፀሐይ አይጥለቅ ማለት አንዱ ቀኗ ማትምሽብህ ማለት ነው። እና እንደዛ ነው መሆን ያለበት። ብዙ ለዚህ ነገር ስለይቅርታ ጌታ ኢየሱስ ክርስቶስ አስተምሮናል ተናግሮናል። የእግዚአብሔር ቃል ብዙ ነገር የሚለው አለ። የኛ የዕለት ዕለት ላይፋችን ነው መሆን ያለበት፣ ኑሯችን ነው መሆን ያለበት። በደልን ይዘን ብንቆይ፣ ቂምን ይዘን ብንቆይ፣ ይቅርታ ሳናደርግ ብንቆይ የምንጎዳው እኛ ነን። ዛሬ የኛስ አይደለም ብለን እንዳልነው ዛሬ ወደ ጌታ ብንሄድ ከቂም ጋር ነው የምንሄደው ማለት ነው። ያ ደግሞ ትልቅ ኪሳራ። ስለዚህ ቀን ከቀን ነው እንጂ አመትን ጠብቀን ይቅርታ እንባባልም። እግዚአብሔር አምላክ ይረዳናል። አሁን በጣም በእንግዲህ ደጋግመን የምንለው ራሳችን ላይ ፎከስ እናድርግ። ዘመኑ በጣም አጭር ነው። ይሄ የዘመን መጨረሻ ሰዓት ላይ ነው ያለ ነው። ብዙ ጊዜያት የዘመን መጨረሻ ነው እንላለን። አሁን የምናየው ነገሮች ደግሞ ሁሉ አፋውጥቶ የሚናገርበት ወቅት ላይ እንዳለን ነው የምናየው። እና የምንሰማው የምናየው የሚሆን እያለ ያለው የሚያስፈራራ የክርስቶስን ምጻት እያፈጠነ የሚሄድ የሚመስል ነገሮችን እናያለን። ለዚህ ተዘጋጅተን ልንጠብቅ ያስፈልገናል። ሁሉን ነገር እርግፍ አድርገን ሁሉ የኛ አይደለም። ምንም ነገር ከዚች ዓለም ከዚህ ድንኳን ከሆነው ነገር አንዲት ነጥብ ይዘናት ምን ሄደው ነገር የለም ወገኖች። ምን ኖረው ደግሞ መርሳት የለብን። ሁሌ በብድር ትንፋሽ እንደምንኖር ትንፋስ ተሰጠን አዳም ሲፈጠር የተባለበት ይባል ደግሞ ተመልሶ ይሄድ ነው። ስለዚህ ያንንም ሁሌ ማሰብ አለብን። ለመኖራችን ዋስትና የሚሆነው እግዚአብሔር ብቻ ነው እንጂ ያለን ነገር ዋስትና አይሆንም። ስለዚህ ሁሌ ሬዲ መሆኑ ጥሩ ነው። እውነት ነው። ዛሬ ሰውቶ የማይመለስበት ጊዜ ነው ያለው። እውነት ነው። ሁሌ ሬዲ መሆኑ ጥሩ ነው። እውነት ነው። እውነት ነው። እግዚአብሔር አምላክ ይረዳናል። ይሄ 2013 በምንም ተአምር አሮጌ ነገርን ይዘን የማንሻገርበት
የማንሄድበት በብሩህ አእምሮ በብሩህ ተስፋ የምንሄድበት ነው የሚሆነው። በአሁኑ ጊዜ አብዛኞቹ ሀገሮች የጎርጎሪያን የቀን መቁጠሪያ እንደ ትክክለኛ ቀን መቁጠሪያ አድርገው ሲጠቀሙ የዘመን መለወጫ ቀን ባለም ውስጥ በጣም ከሚከበሩ ባህላዊ በዓላት መካከል አንዱ ነው። የአዲስ አመት ቀን በጣም ንቁ አስተሳሰብ ያለው የአዲስ ነገር ጅምር አዳዲስ ውሳኔዎችን ለማድረግ አዳዲስ ጅምር የሚከናወንበት በዓል ነው። ሰዎች ህይወታቸውን የሚገመግሙበት ያለፈውን አመት ስኬታቸውንና ውድቀታቸውን የሚመዝኑበት የአዲሱን አመት በአዲስ ጅምርና ተስፋ የሚቋጥሩበት እቅድ የሚወስዱበት ባቀዱበት በወሰኑበት እና ባመኑበት ነገር ላይ እርምጃ ለመውሰድ የሚወስኑበትም ጊዜ ነው። ውሳኔዎችን በቁም ነገር ለመያዝ አንድ አስገራሚ ምሳሌ አንድ ሰው በዚህ ቀን የሚያደርገውን አመቱን በሙሉ ያደርጋል የሚል አባባል የድሮ የአውሮፓውያን ልማድ ነው። አንድ ሰው ራሱንና ህይወቱን ለማሻሻል የሚፈልግ የሞራል ምኞቱን ያሳያል። ይህንን ልማድና በጣም የተለመደውን የውሳኔ ሐሳቦች አንድ የሚያደርጋቸው ነገር በአመቱ የመጀመሪያ ቀን ሰዎች እሴቶቻቸው የበለጠ በቁም ነገር ላይ መያዛቸው ነው። እንቁጣጣሽ በኢትዮጵያና በኤርትራውያን የዘመን መለወጫ የመጀመሪያ ቀን ነው። በኢትዮጵያ አቆጣጠር መስከረም 1 ላይ የሚከሰት ሲሆን ይህም በጎርጎራውያን አቆጣጠር መስከረም 11 ነው። በዚህ ቀን በአዲስ አመት የሚጀምርበት የመጀመሪያ ቀን ነው። ቀኑ የዝናብ ወቅት ግምታዊ መጨረሻን ያሳያል። በተጨማሪም ንግስ ሳባ ከኢየሩሳሌም ንጉስ ሰለሞንን ጎብኝታ ከተመለሰችበት ቀን ጋርም ግንኙነት አለው ይባላል። እንቁጣጣሽ በኢትዮጵያ አዲስ አመት የሚል ቃል ርዕስ አውድ አመት ወይንም ዋነኛ አመታዊ በዓል ተብሎ የሚጠራ ሲሆን የኢትዮጵያና የኤርትራ ኦርቶዶክስ ተዋህዶ አብያተ ክርስቲያናት የሚመርጡት ቃል ነው። በጎርጎሪያን ካላንደር ውስጥ እንደ አውሮፓውያን አቆጣጠር መስከረም 11 ላይ ይከሰታል። የኢትዮጵያ አቆጣጠር አመተ ምህረት ወይንም የምህረት አመት ይባላል። እንደ ባህላችን ቤተሰቦች አንድ ላይ ባህላዊ ሴቶችን በማድረግ ይሰበሰባሉ። በእለቱ ወጣት ሴቶች አዳዲስ ልብስ ለብሰው ያበባ ጉንጉን በመያዝ የዘመን መለወጫ ዘፈን እየዘፈኑ ለቤተሰቦቻቸውና ለጓደኞቻቸው ያበባ እንቅብ ያቀርባሉ። ሴቶች አካላዊና ውጫዊ ብቻ አይደሉም፣ ስነ ልቦናዊም ሊሆኑ ይችላሉ። ብዙ የአዲስ አመት ውሳኔዎች እንደሚያሳዩት ሰዎች ስነ ልቦና በማሻሻል ራሳቸውን መለወጥ ይፈልጋሉ። ስለዚህ የአዲስ አመት ውሳኔዎች ፍልስፍናዊ ትርጉም ምንድን ነው ቢባል፣ አንደኛ በዚህ ቀን የሚደረጉት እያንዳንዱ ውሳኔ በራሳችን ቁጥጥር ውስጥ እንደሆኑ፣ ሁለተኛ በሁኔታዎች የተመደቡ ተጎጂዎች እንዳልሆንን፣ ነገር ግን ህይወታችንን ለመለወጥ ምርጫዎቻችንን ለማድረግ የምንችል ግለሰቦች እንደሆንን ያሳያል። በዚህ ሁሉ ግን አዲስ አመት ሲታሰብ ብዙ ሰው አዲስን ነገር ተስፋ ሲያደርግ፣ የተሻለን ሲጠብቅ የበረከት ስብከቶችና ትንቢቶች በየቤተ ክርስቲያን ሲነገር እንሰማለን። ነገር ግን ብዙዎቹ ምኞቶችና ተስፋዎችም እንጂ የመንፈስ ቅዱስ ድምጾች ብቻ ነው ማለት ያስቸግራል። ይህን ስንል እግዚአብሔር ስለ ነገ፣ ስለ ህይወታችን፣ በአጠቃላይ ስለ ዘመን አይናገርም እያልን አይደለም። በእርግጥ ይናገራል። እሱም እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ የሆነው ማለት ነው።
መዘንጋት የሌለብን አሁን የመጨረሻው ዘመን ውስጥ እንደምንኖርና ስለመጨረሻው ዘመን በቃሉ የተነገረውን ብሎ ስለ ዘመንና ቀን የተጻፈውን ነው። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፎች ናቸውና ዘመኑን ዋጁ ይለናል እግዚአብሔር ቃል በኤፌሶን መጽሐፍ ምዕራፍ 5 ቁጥር 16። በሶሻል ሚዲያ የምንሰማው ሁሉ ይህንን ሁኔታ ግልጽ ያደርግልናል። ስለዚህ በየቀኑ የክርስቶስን ህይወት ምህረትና ቸርነት እያሰብን በምስጋና ዛሬን መኖር እንድንችል እግዚአብሔር አምላክ ይርዳን እያልን የተሰጠን ዛሬ እንጂ ነገ የኛ አይደለም። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉስ እግዚአብሔር ምስጋናና ክብር እስከ ዘለዓለሙ ድረስ ለርሱ ብቻ ይሁን። አሜን። ውድ የፕሮግራማችን ተመልካቾች፣ የኢትዮጵያን አዲስ አመት ምክንያት በማድረግ ያዘጋጀነውን ፕሮግራማችንን በዚህ አጠናቀናል። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ እግዚአብሔር አምላክ አሁንም ዘመናችሁን፣ ኑሯችሁን፣ ህይወታችሁን መልካም ይሁን፣ መልካም ያድርግላችሁ ማለት እንፈልጋለን።